ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የካሮት ኬክ በካሮትና በኦሬንጅ ጁስ ያለምንም እንቁላል፣ ያለምንም ቂቤ፣ ያለምንም ወተት የምንጋግር ይሆናል። ጣፋጭ ኬክ እዚህ ጋር አዘጋጅቼ ሬዲ አድርጌ መጥቻለሁ። ካሮቴን እጥብ አድርጌ መፈቅፈቅ ትችላላችሁ። እኔ ፍጭት ነው ያደረኩት፣ አንድ አራት የሚያክል ካሮት እሱ እንደ መጠናችሁ፣ እንደ ብዛታችሁ፣ እንደ ኬኩ ትልቀት፣ እንደ ማነስ፣ ይሄ እናንተ ፍላጎት ነው። እኔ አራት አድርጌ ያለው እዚህ ጋር የኦሬንጅ ጁስ አለኝ። አንድ ብርጭቆ ኦሬንጅ ጁስ አድርጌ ያለሁኝ። ዱቄት አለኝ። ዱቄትም እንደሚበቃ ነው፣ እንደ መጠናችን ነው። ዘይት አንድ ብርጭቆ አለኝ በትንሿ፣ በጣም ትልቅ ባልሆነው። ስኳርም በትንሿ አንድ ብርጭቆ አለኝ፣ በሻይ ብርጭቆ። እዚህ ጋር የእንትን ቫኒላ አለኝ እና ቤኪንግ ፓውደር አለኝ ማለት ነው። እና እናደበላልቃለን ቦላችን ላይ። ኦሬንጅ ጁሳችን አረግን፣ ዘይታችንን፣ ስኳር፣ ትንሽ ቤኪንግ ፓውደር፣ አንድ ሻይ ማንኪያ የሚያደርጉ ቤኪንግ ፓውደር፣ በቃና ትንሽ ቫኒላ እና በጣም ትንሽ ጨው፣ ትንሽ ጨው ነስነስ እናደርጋለን። ከዛ በደንብ እናደባልቀዋለን ማለት ነው። በደንብ እናዋህደዋለን። እንደዚህ በደንብ ካደባለቅ ነው ከመታ ነው በኋላ ምንም አይነት ማሽን አልጠቀምም። እንደዚህ በደንብ ከተደባለቀልን በኋላ ካሮታችንን እንጨምራለን። እንደዚህ ካሮታችንን ደግሞ በደንብ እናደባልቀዋለን ማለት ነው። ቶሎ እናዋህደዋለን። እንደዚህ በደንብ ካደባለቀን በኋላ ዱቄታችንን አሁን ቀስ እያለን ዱቄታችንን እነፋና እናደባልቃለን ማለት ነው። ዱቄታችንን እነፋለን እንደዚህ። እንደዚህ ከነፋን በኋላ በሹካ ቀስ ብለን ለውስ ለውስ ነው የምናደርገው። እንዲህ የለወሰን በደንብ እናደባልቀዋለን እንተዋለን ማለት ነው፣ እስከምንፈልገው ድረስ። ይሄ በደንብ አደባልቀዋለሁኝ። እንደዚህ እንደምንፈልገው ሲመጣልን መጋገሪያችንን አዘጋጅተን መክተት ነው። መጋገሪያዬን ዘይት ቀባለሁ። አሁን እኔ እንደዚህ መጋገሪያዬን ዙሪያውን ዘይት ቀብቼ መጋገሪያ ሊያርግ ያለውኝ ሊጤን። እናንተም ወረቀት ከፈለጋችሁ የኬክ መጋገሪያውን ዳቦ መጋገሪያ ወረቀቱን መጠቀም ትችላላችሁ። እንደዚህ ዘይትም መቀባት ትችላላችሁ። ኦቨን 180 ላይ ለኩሻለሁኝ። አስገባውና ለአንድ 35 ደቂቃ የሚያክል አቆይቼ ሲበስል እንገናኝ ይሆናል ማለት ነው። እሺ ተመልካቾቼ፣ ተመልሼ የመጣሁኝ ኬኪ በዚህ መልኩ ደርሶልኛል። በጣም አሪፍ ሆኗል። ስፖንጅ የሆነ ኬክ ሆኗል። ሞክሩት። ሞክራችሁት ካላወቃችሁ ሞክሩት፣ ትወዱታላችሁ። በጾም ጊዜ በጣም አሪፍ ነው። እንዲህ ከሻይ ጋር ከቡና ጋር በጣም አሪፍ ነው። ትወዱታላችሁ። ከወደዳችሁት ለሌሎች ሼር አድርጉ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ምልክቷን ተጫኗት፣ እንደዚህ አዳዲስ ስመለቀው ነገር እንዲደርሳችሁ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ በያለንበት ይጠብቀን፣ አገራችን ሰላም ያደርግልን። ቻው።